ልበሰፊ መሆን የሚጀምረው ገና ከፖለቲካ ፓርቲ ነው ወንበር ላይ አይደለም የሚጀምረው አሁን ነው ኢትዮጵያ ያን መልክ ያዘቻለች ምናልባት ከዚህ በኋላ የሚመሰረቱ ድርጅቶች ይሆናሉ ያን ነገር ሊያመጡ የሚችሉት በሀገር ውስጥና በውጭ ሀገር ለምትገኙ የፖለቲካ ፓርቲዎችና ስለ ኢትዮጵያ የምትደግሙ የሲቪክ ማህበራት አክቲቪስቶች የማስተላልፈው መልእክት አሁንም እንደ ህዝቡ እናንተም በአንድነት ለመስራት እንድትነሱ ጥሬና አቀርባለሁ ህዝቡ አንድ የሆነ ነው እናንተም አንድ መሆን መቻል አለባችሁ ምናልባት ይህ ለዚያ ትልቅ መሰረት ሊሆን ይችላል በፍርሃትና በሰቀቀን በነፃነት እጦት በብስጭት ስለ ሀገራችን በማሰብ ብዙ ዋጋ የሚከፍሉ ሰዎች በሀገራችን እንዳሉ ይታወቃል ምናልባት በይልቁንም በሀገራችን ያሉ ፖለቲከኞች አጋሮቻቸው በእስር ቤት ተጥለው እየተሰቃዩ ከወንጀለኞች ጋር ታስረው ይገኛሉ አሁን በቅርቡ ሁላችን ስማቸው ሲወሳ የምናውቃቸው ብዙ ሰዎች አሉ ዛሬም እናስባቸው በእውነት ለምሳሌ እንደ አቶ በቀለ ገርባ እና አንዱ አለም አራጌ ኮሎኔል አስናቀ ሌሎችም በጣም ከፍተኛ የሆነ ህዝብ የሚሰማቸውና የህዝብን ስሜት ያንጸባረቁ ሰዎች አሉ እነዚያ ሰዎች አሁን በነፃነት መከራከር አይችሉም ያ ብቻ አይደለም እንደምታውቁት የተለየውን ሀሳብ የሚያንጸባርቁት የታወቁ ጋዜጠኞችም እስር ቤት ውስጥ ናቸው ያሉት ስለዚህ ህዝባችን አንደበት የለውም መናገር የምትችሉት መጮን የምትችሉት እናንተ እዚህ ያላችሁ ናቸው ወይ አንድ ነገር ነገራችሁ ይህ ደግሞ መንፈሳዊ ነው ለእኔ ያለ ነገር ፖለቲካ ብቻ አይደለም በጣም መንፈሳዊነት ለተጠቁት መጮህ ሰብአዊ ብቻ ሳይሆን ሃይማኖታዊ ግዴታ ነው ጌታም የመጣው የታሰሩትን ነፃ ሊያወጣ የተጠቁትን ነፃ ሊያወጣ ነው የመጣው ነው ስለዚህ ይሄ ሁላችንም የሚጠበቅ ነገር ነው ዛሬ አንድ ነገር ማስተዋወስ ያለብን ብዙ ወጣቶች በሺ የሚቆጠሩ ወጣቶች ወደ ተለያየ ቦታ ተወስደው ቶርች እንደሚደረጉ መርሳት የለባችሁ እኒህ ወጣቶች እድሜ ልካቸውን የሚያሳልፉት ከፔን ጋር ነው ከእስር ቤት እንኳ ቢወጡ ጤናማዎቹ ነው ያለው እኔ በአጋጣሚ እድል አግኝቼ ከተማርኳቸው ትምህርቶች አንዱ በዚህ ዙሪያ ነው አንድ ትውልድ እኛ ሀገር ልንገራችሁ እንደው ነገር ስርዓት እንኳ ቢለወጥ ራሱ አሁን የቆሰለውን ትውልድ እንደገና ለመጠገን የአሁኑን ትራማ እንደገና ለመጠገን ኢትዮጵያ የሚፈጅባት ጊዜ ይታል ብዙዎቹም እንደታመሙ ነው ወደ መቃብር የሚወርዱት ስለዚህ ሰላም በሌለበት ምድር የሚፈጠሩ ሰዎች እዳቸው ብዙ ነው እነዚህም በማሰብ የሁሉ የነዚህ ሁሉ ድካም ፍሬ ለፍሬ እንዲበቃ አንደኛ ልዩነታችሁን አቻችላችሁ አንድ ወይንም ሁለት ጠንካራ ድርጅት ልትመሰረቱ ይገባል ሁለተኛ መሪ ለመሆን ብቻ ሳይሆን መሪ ለመፍጠር ልትታገሉ ይገባል ከመካከላችሁ የተሻለውን አንተውን ብላችሁ መሪ መፍጠር አለባችሁ ይህ የህዝብ ድምፅ የሚያስተጋባው ትግል የአማራ ትግል አይደለም የትግሬ ትግል አይደለም የኦሮሞ ትግል አይደለም የሌሎችም የተለያዩ ብሔር ብሔረሰቦች የጉራጌ ካምባታ የሀዲያ የሀረሪ ትግል አይደለም ይህ ትግል የነጻነት ትግል ነው የአብሮ የመኖር ትግል ነው የእኩልነት ትግል ነው ተቻችሎ የመኖር ስርዓትን የመገንባት ትግል ነው እኔ እንደምረዳው ይህ ትግል የአብሮነት ትግል ነው በአንደበት ተናጋሪዎቻችን ሲናገሩ የምንሰማውን የሚያምኑበት ከሆነ እኔ የተረዳሁት የዚህ ትርጉም ትግል ትርጉም ይህን ነው የሚመስለኝ ይህ ትግል አንድን ጎሳ ጥላልቶ ሌላውን ጎሳ የሚያነቅስ ትግል አይደለም ይህ ትግል የኢትዮጵያ ትግል ነው እንደኔ ግንዛቤ ማንም ሰው በሰውነቱ ጠላት አይደለም ነገር ግን የአንድን ህዝብ መብትና ክብር ረግጦ የሚኖር የፖለቲካ ስርዓት በእኛ ዘመን የሞተ የተቀበረ በይበልጥም ኖርዝ አሜሪካ ሆነን ስናስበው የማይታሰብ በጣም የሚያሳፍር አስተሳሰብ ነው በመጨረሻ ቤተሰቦቻቸው ለሞቱባቸው ወገኖች አጭር ነገር አስተላልፍ ፈልጋለሁ በኦሮሚያ በአማራ ክልልም በዘመኑ ቋንቋ ነው የምናገር ብያቸዋለሁ ቤተሰቦቻቸው ለሞቱባቸው ልጆቻቸው እንደዋዛ ወጥተው ለቀሩባቸው ህፃናት ልጆች ሳይቀር 18 ዓመት ያልሞላቸው ልጆች ሳይቀር ሞተዋል ያሳደጓቸው ብዙ የደከሙባቸው ልጆች በድንገት ወጥተው ሳይመለሱ ለቀሩባቸው ወላጆች
ማስተላልፈው መጀመሪያ እግዚአብሔር ያስናችሁ ሁለተኛ ልጆቻችሁ የኢትዮጵያ ታሪክ አካል ስለሆኑ ልትኮሩ እንጂ ልታዝኑ አይገባም ነው ይበል። ሌላው የሰው ሀብት ሲቀሙ አልሞቱ ለሀገራቸው ስለሞቱ እንደቀደሙት አባቶቻችንና አያቶቻችን ኢትዮጵያ ሁሉ ጊዜ ታስባቸዋለች። የፈሰሰው ደማቸው የኢትዮጵያን አንድነት ቀን ይጣራል ነው ይምላችሁ። ለምሳሌ በጎንደር በባህር ዳር በኦሮሚያና በሌሎች ሀገራችን ክፍሎች ደማቸው የፈሰሰውን ወገኖቻችንን ስናስብ ልቡን በቀደም በቅርብ ያነበብኩት አንድ ደብረ ማርቆስ ላይ ተደብድቦ የሞተ ሳሙኤል አወቀ የሚባል ወጣት መልስ አድርጎ በእውነት እኔ በጣም የተሰማ እንደሚሞት ያውቃል። ነገር ግን በእውነት ለጓደኞቹ አደራ ያለው አደራችሁን የሞትኩበትን አላማ አደራ ብሎ ነው የሞት። የብዙ ሰው አደራ ከኛም በወጣቶቹም ላይ ነው። እድሜ ሳይጠግቡ የሞቱ ወጣቶች ትውልዱን አደራ እያሉ ያለው ያም ማለት ሁለተኛ ወጣቶች የማይገደሉባት በቋንቋቸው የማይከሰሱባት በባህላቸው የማያፉባት ነፃ የሆነች ሀገር እንድትኖረን ታገሉ ማለታቸው እንጂ አንዱና አንስተ ሌላው እንድንጠላለን ያን በደንብ ልናስበው ይገባል። ሌላው የታሰሩትን ወንድሞቻችንን በእውነት ልናስባቸው ይገባል። ትልቅ ለሀገራችን ትልቅ ዋጋ የሚከፍሉ ሰዎች ስለሆኑ እንግዳውስ በመጨረሻ ነብሯዥን ጉርጉር ናት፣ ግን አንዲት ናት። ብዙ መልክ አላት፣ ህይወቱ አንድ ነው። ቆዳዋ ሰፊ ነው፣ ለሁሉ ይበቃል፣ ብዙ ውበት የተሳለበት ነው። ነገር ግን በአንድ ደም ያላት አንድ ህይወት ያላት በአንድ መሰረት የጸናች ናት። የሀገራችን ህይወት ይህን ነው የሚመስለው። እዚህ ያለነውን ሰዎች ዥንጉርጉሮች ነን። በእምነታችን እንለያያለን፣ በእድሜያችን እንለያያለን፣ በጾታችን እንለያያለን፣ በቋንቋችን እንለያይ እንችላለን። በእርግጥ በጣም ብዙ ኮመን የሆነው ነገራችን የጋራ ነገራችን ብዙ ነው፣ ግን የምንለያይበት ነገር ብዙ አለ። ያ በእውነት ለልዩነት ምክንያት መሆናችን ይህ የተፈጠረ እንኳ ያልሆነ ነገር ቢኖር የእናት ልጅ በሀገራችን ይጋደላል እኮ በድንበር ህዝብ እርስ በርሱ ይጋደላል። ያ ዋጋ ያለው ነገር አይደለም። ነገር ማየት፣ የነገውን ትውልድ ማየት፣ ያለፈውን በታሪክ መጠበቅ፣ ወደፊት መራመድ በጣም አስፈላጊ ነገር ነው። ይህን አንድነት የጀመራችሁት በሲያትል የተነቃቃችሁ ኢትዮጵያውያን እግዚአብሔር አብሯችሁ ይስራ። ለክፉ ሳይሆን ለበጎ ያድርገው ጉዟችሁን፣ ለኢትዮጵያ የሚበጅ እርምጃ ያድርገው። አምላካችን እግዚአብሔር ይህ ጊዜ ስለሰጠን እናመሰግነዋለን። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ይስጥልኝ።